Caalen sejirenya hamma chajiru salpisudaf motumman hojile hoji chajiru ilalchise ministeri tajajila communicationi motumma Dr. Laggese Tullun ibsa media flataniru. Dr. Laggesen ibsa latanin sirna daldalarra egale malam maltoni gurmaisa motumma ke sejiran fedid unfaisani tif jecha rakko caalen sejirenya umajiru jadaniru. Kanafis rakko kanaf dimota formata jadaman sadirati motumman tiye fannaa daalate hojjechaa jiraachuu Dr. Laggesen imani sirna daldalaa to'achuuf koreen hundeeffamee hojiin seera kabachiisuu hojjetamaa akka jirus himaniiru. Dhaabbilee daldalaa qaala'insa jireenyaaf sababa ta'anirrattis tarkaanfiin fudhatamaa jiraachuu beeksisaniiru. Furmaata yeroof jecha shaqaxaaleen bitaman saffisaan buufata irraa gara biyyaatti akka seenan gochuunii fi bittaa haaraa raawwachuun qaama furmaataa ta'uu Dr. Laggesen ibsa isaaniitiin kaasaniiru. በግዛዊነት ችግሩን ሊፈቱ የሚችሉ አፋጣኝ እርምጃዎችን መውሰድ ነው። ከዚህ አንጻር በኢኮኖሚ ውስጥ ያለውን አሻጥር ለመቅረፍ ከተለያዩ የህግ አስከባሪ አካላት እና ተቋማት የተውጣጣ ግብረ ኃይል ተደራጅቶ የሮዳፍ ተርካንፊ ሰፊሳ ረኮ ፍራን ፍረተማ ጅራ ገመከናን ሽረ ደልደለ ከየሰ ጅሩ ፍሩፍ ቃሞታፊ አብሌ ሴረ ከበቺሰን ገራገራ ወሊን ኮሬኑ እንደፈሜ ሰደርካ ሰደርካን ቷኖፊ ኦርዶፊን ታሲፈማ ጅራ ከናኒስ አብሌ ደልደላ ቃላይን ሰጅረኛፍ ሰበበ ጀደመን ረቲስ ተርካንፊን ፍረተማ ጅራ ኦሚሻሌ ቡራ ከነን ኩሳ ከየሰ ዶክሰን ከራሴ ራነላን ከነን ቢያ ባሰን ረቲ ተርካንፊን ኢራይ እንደብኔ ሞቱማን ፍረተማ ጅራ ቃሞታ ዳበተ ሞቱማ ከየሰ ታኒ ዳብሌ ከነን ወሊን ወሊቲ ዱፈኛ ቀበን ረቲስ ተርካንፊን ፍረተማ ጅራ ወጂን ሰይረ ከበቺሱ ኩን ጭሜ ከነት ፍፉታ ፍርማተ የሮላቹፍ ሸቀጣለን ቢተመን ሰፊሳን ገረብያት አከሰነን ደበለታንስ ቢታ ደበለታ ታይሱፍ ወጀተማ ጅራ ቡሩ መከናን ዘይቲ ሊትረ ሚሊዮን ተኮ ተቃሸን ጅቡቲ ራ ገረብያ ሰይና ጅራ ናኑሌ ተኮ ተኮቲስ ራፍሰማ ጅራ በዚህ መሰረት ቀደም ሲል ተገሶ የነበረው ወደ 1.5 ሚሊዮን ሊትር ዘይት ከጅቡቲ እየገባ ነው አንዳንዶቹ ቦታም እየተከፋፈለ ነው ካሮሮ ግዱ ገለሳ ፍየሮ ዴራ ኢላልቺሴስ ይሄ ሲኛታፍ ኦለን ኦሚሻፊ ኦሚሽቱማ ጉዲሱን ካለቲ ሞቱማ ኢሳብራ ተኡ ዶክተር ለገሰ ቱሉን ኢፕሰኒሩ የመሰረታዊ ፍጆታ ምርቶችን በተለይም የምግብ ነክና የኮንስትራክሽን ቃዎች አቅርቦትን ምርታማነት በከፍተኛ ደረጃ መጨመር ነው ይሄ በመካከለኛና በረጅም ጊዜ ሂደት የሚፈጸም የቅዳ ካል ተደርጎ የተወሰደ ነው ኦሚሻሌ ቡራ ከሳው ኛታፊ ኦሚሻ ኮንስትራክሽን ኢፍ ኦለን ጉዲሱዳ ኩን ካሮራ ግዱ ገለሳፊ የሮዴራን ሆጂረ ወልፈሙዳ ገመከናን ጀልሲፊ አርፋሳን ሆጂ ዲኤሲ ቀመዲ ኤገለም ቴክኖሎጂ እንደገሩን ኦሚሽኒሳ አከደበሉ ኔታሲፈማ ኦሚሻሌ እንደይረት ጉዲነውሙፍ ሆጂን ቴክኖሎጂ እንደገሩ ናኖሌው እንደት ሆጂራ አከውሉፍ ካሮሪ ቀበመ ገዲቡዌራ ሰበበ ሃንቅነጣውቲን ኦሚሽኒ አከይንረነፍ ቆናምቡላን ጣው አከወምሹ ታሲፈማ ጅራ ጣውን ኬሚካላ ኩንታለ ሚሊዮን ኩዳ ለመተው ጌጅብሲፈማ ጅራ ካናፍ ጎዲና አናፊ ኢዶሌው እንደት ኦሚሸ ደበሉፍ ኦጂበላን ሆጀተማ ጅራ በሁሉም ዞኖች ወረዳዎች ቀበሌዎች ከፍተኛ የሥራ እንቅስቃሴ እየተደረገ ነው ካለቲ ፎርማታ ኢነብራንሞ ሐዋሰ ቃመ ፎርማታ ታይሱዳን ሐለጅረኛ ኢሳኒ ጅጅሩ ዳካንጀዳን ዶክተር ለገሰን ከሰው ሚሶመ ቆነ መጋላ ጭምሱን በርባቺሳዳ ጀደኒሩ ገመከናኒስ ሙጠኖን ቡልቺንሰ መጋላ ፍንፍኔ ናኖሌ ሁንደቲ ባልአቾ አከቀቡ ሂማኒሩ ሸቀጣለን ሞቱማዳን ኢሃተን ከራሴ ራናላን ገረቃሞ ተገራገራ ታከን ደበርፈምኔፍ ሐዋስኒ ቱምሰታይሶ አከቀቡ ዶክተር ለገሰ ሉን ሆባቺ ሰኒሩ ህብረተሰቡን የመፍቴ አካል የማድረግ ጉዳይ ነው ህብረተሰቡ ከወቅቱ ሁኔታ ጋር የመጀመሪያው ጉዳይ ራሱን ማስማማት አለበት ኡመተ ቃመ ፍርማታ ጎቹን ከለቲ ብራዮተው ሐዋስኒ ሐለ የሮወጅን ወልሲምሲሴ ጅራቹ ደንደው ቀባ ስርነ ሶረታ ኢሳ ጅጅሩ ቀባ ማለው ምሻስ ጅጅሩን ወርባቺ ሳዳ ኩሰና አዳታ ሲፈቹፊ ኦሚሸ ጉዲሱን ሐዋሰ ኢራዬ ገማ ከናን ወጂን ቆነ መጋላ በበልሱ ጥየፈናን አዳላ ተሜፊ ገረ ወጂት ሴናሜራ መጋላን ፍንፍኔ ወጂሌ ከነዱርሴ ዋን ኤገሌፍ ወጂሌን ኩን በለቴ ናኖሌ ብሮፍ ሙጠኖ ተውቀባ ቦሮማናት ኦሚሸ ኦሚሹን ረኮ ሙለቱ ሰልጲሱፍ ሐዋሰ ገረ ከነት ገልቹፍ ሞቱማን ከለቲ ካዬ ወጀቻ ጅራ ህብረተሰቡን ወደዚህ ስራ የማስገባት የማንቃት የማስተማር ስራ
ተጠናክሮ እንዲቀጥል መንግስት አቅጣጫ አስቀምጧል። ሆምኖኒ ሲያሳ ተቆጥቆስ ቃለንሰ ጅሬኛ ሰበብ ፈቹን ኢላልቸ ሲያሳ ቀብሲ ሱዳን ፋይዳ ኢሳኒፍ ኦልቻጅሩ ካንጀዳን ዶክተር ለገሰን ቃሞቲን ኩነን ጎቼ ኢሳኒራ አኮፍ ቁሰተኒስ ኢብሰላተኒን ሆባቺ ሰኒሩ አንዳንድ ወገኖች የኑሮ ውድነትን ፖለቲካዊ ዘት እንዲኖረው በማድረግ ለድብቅ የፖለቲካ አጀንዳ መጠቀሚያ ለማድረግ እንቅስቃሴ ያደረጉ ነው የሚገኙት። ቃሞቲን ተቆጥቆ ቃለንሰ ጅሬኛ ኡመም ሲያሳ ፈከሱን አጀንዳ ሲያሳ ፈየደማጅሩ ቃሞቲን ኩን ጎቻ አከሲራ ኦፍ ኩሰተኒ ቃማ ፍርማታ አከታን ሞቱማን ኒውበቺሳ ጋፍሌ ኡመኒ ዲየሰን ሞቱማን ሐዋሳ ኢርማቺሴ ፍርማትላቹፍ ኦጂ ኦጀቱ ቃሞቲን ጉፈቺሱ በርባደኒፊ ወልትቡይንሰ ኡመታ ኡሙፍ ያላንጅሩ ካናፍ ቃሞቲን ኩን ኦፍ ኩሰቹ ቀቡ ያንገበገቡ ያሉ የኑሮ ውድነቶችን እንዳይፈታ ሰፋፊ እንቅፋቶች እየፈጠሩ ይገኛሉ።